ለስንቱ እንጀራ ሆንክ ለስንቱ መጠጥ ለስንቱ መጠጥ ለስንቱ እንጀራ ሆንክ ለስንቱ መጠጥ አንድ ሰው ከሱ ጋር ይመጣል። ኤላስቲክ በባጃጅ ነው ዘን የመጣነው። የባጃጅ 105 ብር የትልቁ ዳቦ እዚህ የግብዳው እና ስና ያለን ስለት ከተሳሉ ሰዎች የከፈሉአሉ። የከፈሉት ማን ማን ናቸው? አበበሸት የከፈሉአል፣ አያልነ ከፈሉአል፣ አይቸው ኃይል የከፈሉአል፣ ተባብ ማን ነው ይሄ አየነው ጥላ የከፈሉአል። ሌላ ያልተከፈሉ ስለቶች አሉ። ስለቱን የሚያስተውል ስለቱን ራሱ ይከፈል አንናገር። የተማሪ ነገር 100 እኔ 10 ብር ነበረኝ የነበረኝ ስለት 293 ብር ነው የሚመጣ ብያለሁ። 7ዋን ብር ሞልቼ 300 ብር እንደሆነ አድርጌያለሁ። ከስለቴ ውጪ ማለት ነው 17 ብር ተሰርቶ ማለት ነው። ስለዚህ ከ300 ብር 117 ብር ሲቀነስ ስለቱ ሁሉም የሚገባ ከሆነ 183 ብር ይኖረናል ማለት ነው። 183 ብር ለጥላ ነው ምናምን ተበቃ ከሆነ እናደርጋታለን። ካለዛ እንዳምነው አስገብተን ይሄዳል። አስገምጣለሁ ይጨምራል ያለው ሁኔታ የለው ነው እንግዲህ ለጋም ብር አለ ማለት ነው። አዎ ዝም ይሄ ሱም ድምጽ ነው ያው ያዛችሁ ያቸገራችሁ ያው ነው እንግዲህ ተጨማሪ ነገር ካልወጣ ያው 187 ብር ነው። ሲያስ ብትራስ ሲያስ
ያስቆማል።